ፕሮጀክቶቹን በተያዘላቸው ጊዜ ማጠናቀቅ መቻል የይቻላልና የቁርጠኝነት ማሳያ ነው ሲሉ የብልጽግና ፓርቲ የማዕከላዊ ኮሚቴ አባል የግብርና ሚኒስትር ዶክተር ግርማ መንቴ ገልጸዋል እነዚህ በበጎ አገልግሎት የተሰሩትን ቤቶች አይተናል በሶስት ወር መጀመሪያ ምን አይነት ቤት እንደተሰራ አሁን በሶስት ወር ግራውንድ ፕላስ ኢሌቨን ቤት መስራት ተችሏል በጥራትም በስፋትም በጊዜም ፕሮጀክቶችን እንዴት መምራት እንደምንችል ይህንን መጥቶ የሰራው ከውጭ የመጣ ባለሙያ የለም በኛው ሀብቱን ከመስጠትም ከመደገፍም አንጻር ከሙያም አንጻር ከአቅምም አንጻር ካቀድን ከመራን በዚህ ደረጃ ላይ ፕሮጀክቶችን መፈጸም እንደምንችል ያየንበት ሁኔታ አለ የብልጽግና ፓርቲ በውይይቱ ተሻጋሪ ፕሮጀክቶችን መስራት ላይ አቅጣጫዎችን ማስቀመጡን የገለጹት ሚኒስትሩ ከዚህ ቀደም ተጀምረው የቆሙ ፕሮጀክቶችን በማጠናቀቅ ለህዝብ ግልጋሎት እንዲሰጡ ለማድረግ እየተሰራ ነው ብለዋል ዛሬ ላይ ሆነን ዛሬ ይሄ ያለው አመራር ይሄ ያለው ትልድ ዛሬ በልቶ የሚሞተውን ስራ ብቻ ሳይሆን ነገን ተሻጋሪ ፕሮጀክቶችን ተሻጋሪ ሀሳቦችን መስራት እንዳለብን የተቀመጠበት ሁኔታ አለ አንዱ እሱ ነው ከዛ ባለፈ እነዚህ ፕሮጀክቶቻችን ላይ ከትናንት የነበሩ ፕሮጀክቶች ዳሴ ግድብን ጨምሮ ነኮይሻንም መውሰድ ይቻላል በውይይታችን ላይም ተነስተዋል የተጀመሩ ነገሮች ማንም ይጀምራቸው ያላለቁ ነገሮች ካለ ችግር ካላቸው ዛሬ ያለው አመራር የሚጠበቅበት ያንን ችግሩን ፈቶ ለህዝብና የለሀገር ጥቅም እንዲውል ማድረግ ነው ብዙ ጊዜኛ ሚቀናን የሚቀናን ዛሬ አንድ ሰው ወደ አንድ ተቋም ሲመጣ የትናንትናውን ብሌም በማድረግ ነው ችግሮችን ወደ ትናንትናው የመወርወር ትናንት ነው የተበላሸው በቃ ትናንት የተበላሸው ነገር ቢኖር ዛሬ ማቅናት አለብን ዳሴ ግድብ ላይ ምን አይነት ይሾች እንደነበሩ የምታጉት ነው ያን ሁሉ ተግዳሮት አልፈን ፕሮጀክቱ በአሁኑ ሰዓት 93 ከመቶ ላይ ደርሷል በጣም ብዙ ያስተማረን ነው የዳሴ ፕሮጀክታችን ብሎ መውሰድ ይቻላል ትናንት የተጀመሩ መልካም ነገሮችን በመውሰድ ያሉ ጸጋዎች አንድ ላይ በማስተሳሰር በመደመር እሳቤ ወደ ብልጽግና ማማ መጓዝ እንደሚገባ ዶክተር ግርማ አክለው ተናግረዋል ሁሉንም አቅሞቻችን ሁሉንም ጸጋዎቻችን ሁሉንም የልማት ተዋናዎቻችንን ደምረን ትናንት የተጀመሩትን ነገሮች በማፍረስ ሳይሆን አፍርሶ በመገንባት ሳይሆን ከተናንትና ያለንን መልካም ነገሮች ወስደን እሱ ላይ ጨምረን ዛሬ ያሉንን አቅሞችና ጸጋዎች አንድ ላይ አስተባብረን በመደመር ህሳቤ ወደ ብልጽግና መጓዝ አለብን ነው ይሄ ደግሞ እንደሚቻል ሊሳካ እንደሚቻል ባለፉት ሁለት ዓመታት የሰራ ናቸው ስራችሁ የሚሆን በአሁኑ ስድስት ወር ላይ የሰራናቸው ስራዎች አቺቨብል እንደሆነ የሚደረስበት እንደሆኑ ግቦቻችን ያመላከቱን ናቸው ችግሮችን ወደ እድል በመቀየር የተያዙ ግቦችና ረአዮች እንዲሳኩ በጋራ መስራት እንደሚገባ የግብርና ሚኒስትሩ ዶክተር ግርማ አክለው ገልጸዋል ስለዚህ ተግዳሮቶች ይኖራሉ ችግሮች ይኖራሉ ችግሮቻችንን ወደ እድል ቀይረን የያዝነውን ግብና ራእይ ወደ ግራና ወደ ቀኝ ሳንል ሁሉም ኢትዮጵያውያን አንድ ላይ ተባብረን ከሰራን አገራችን ኢትዮጵያ የሚገባትን ቦታ መድረስ እንደምንችል ምንም ጥርጥር የለንም ግን ለዚህ ሁሉ አንዱ መተሳሰር መተባበር አንድ ላይ መስራት የጋራ ነገን በጋራ መገንባት አለብን የሚል ሀሳብ ነው ያለኝ ሜጋ ፕሮጀክቶች ያሉባቸውን ማነቆች በመፍታት እንዲጠናቀቁ ይደረጋሉም ተብሏል በብልጽግና ፓርቲ ስብሰባ በተጨማሪም የኢትዮጵያ ህዳሴ ግድብ በ2017 በጀት አመት ለማጠናቀቅ እየተሰራ መሆኑን ተመላክቷል